طاهر القلب نقي ذاكر لله المصطفى الصفي صلى عليه. ሪያልኩኝ በጣም የመጨረሻ በቃ ሰቅሰቅ ብዬ አለቀስኩኝ ምናምን ነገር የፈለግሽውን እዘዥኝ እና በቃ ድርስ ብዬ ልመለስ ምናምን ነገር አልኳት። ከዛ ያው አረፋ የእርድ ቀን ስለነበረ የታርዶ የመጣ ፍየል አለ እና ያው ተገፎ ከአራት ተገንጥሎ ነው የመጣ ፍየሉ፣ ኖርማሊ አልተቆራረጠም። ከዛ በኋላ ምን ብትለኝ ጥሩ ነው፣ በቃ ይሄንን ፍየል ከታትፈሽ ምናምን ከትክተሽ በቃ አዘጋጅተሽልኝ ትሄጃለሽ አለች። የኔ አቅምም አልነበር ያኔ ማድረግ አቅምም አልነበረኝም፣ ግን በቃ ፍቅር ነው እና እሱ ማግኘት ስለፈለግኩኝ እሺ አልኳት። በቃ እሺ ከተክቷል እና በቃ እንደ ወንድ ልጅ እንደዚህ መጥረቢያ ይዤ ምናምን አጥንቱን እስከቻልኩት ድረስ ምናምን ከታከትኩላት እና በቃ አሁን ጨረስኩ ምናምን አልኳት። ቶሎ በቃ እንደዚህ ደቂቃ ይዛለሁ ደርሰሽ ትመለሻለሽ ምናምን ነገር አለችኝ። እሺ ብዬ በቃ ለባብሼ ወጣሁኝ። ከዛ በቃ ሄድን መናፈሻ ቦታ፣ ደስ የሚል ቦታ ነበረ። እዛ በቃ ለሶስተኛ ጊዜ የአንገት ሀብል የወርቅ ይዘውልኝ መጥቶ ነበረ፣ እሱን አደረገልኝ። እኔም ሽቶ ምናምን ስጦታዎች ገዝቼለት ነበረ፣ እሱን ሰጠሁት። ያ ሁሉ ሲሆን መኖሪያ ፈቃዴ አለ፣ መኖሪያ ፈቃድ አለኝ። ከዛ በኋላ የሆነ ሰዓት ላይ መኖሪያ ፈቃዳችሁን አፎን ሴማችሁን በመኖሪያ ፈቃዳችሁ አድርጉ የሚል ህግ ወጣ እና በሰዓቱ እንደዚህ አይነት ህግ ሲወጣ በቃ የግድ ማድረግ ስለነበረብኝ ሄድኩኝ ላስደርግ በመኖሪያ ፈቃዴ ሴሜን። ከዛ ልክ ሳሳያቸው በቃ መኖሪያ ፈቃዴ ልክ እንደማይሰራ መታወቂያው እንደተበላሸ ምናምን ነገር አረዱኝ። እዛ ቀን በጣም ነበር የከፋኝ። በቃ ምንም ነገር አልታየኝም፣ ግን በቃ ፖሊስ ይዞኝ ሀገሬ እገባለሁ፣ ከዛ እሱም አይመጣም ነገ ዛሬ እያለ በቃ ተለያይተን መቅረታችን ነው። በቃ ይህ ነበር የተሰማኝ። በጣም አለቀስኩኝ፣ በጣም ከፋኝ። ከእሱ ላይ ደውዬም በቃ እንደዚህ እንደዚህ ሆነ እኮ በቃ እኔ ምንም ነገር አልፈልግም ከዚህ በኋላ፣ ግን በቃ አንተን ቢያንስ አግብቼ ለአንድ ቀን እንኳን አብሬ መኖር እፈልጋለሁ ምናምን ነገር፣ ከዛ በኋላ ምንም ቢፈጠር አይቆጨኝም አልኩት። በቃ እሱም በጣም እንትን አላዘን እና በቃ ችግር የለም የትም ብትሆኝ ያንቺ ነኝ፣ በቃ የትም ብትሄጂ እመጣለሁ ምናምን ነገር አልኝ። በቃ እኔ ወሰንኩኝ ከዚህን ወር በኋላ መጋባት አለብን እዚህ ሀገር ማለት ነው። በነገራችን ላይ እንደዚህ ስለው እሺ፣ እንደዚህ ሁሉን ነገር እሺ ነበር። አንድም ቀን እንኳን አይሆንም እኔ ያልኩት ይሁን ፈጽሞ ብሎኝ አያውቅም። የኔን ደስታ ለመሙላት ነበረ የሚሮጥ እንጂ የራሱን ፍላጎት አያስቀድምም። እና ሁሉን ነገር እሺ ነበር የሚለኝ ያን ያክል 3 ዓመት እንኳን እንደዚህ እንትን ስለው በቃ ነገ ዛሬ 6 ወር 4 ወር ምናምን እያልኩት በቃ ምንም ቢያቅም ሁሉን ነገር እሺ ነበር የሚለኝ። የምፈልገውን ይጠይቀኛል፣ ሳዝን ያጽናናኛል። በጣም ብዙ ነገር ብዙ በቃ ህይወቱን ሁሉን መስዋዕት አድርጎልኛል። ከዛ በቃ በዚህ ኖር መጋባት አለብን አልኩት። እኔ በሰዓት ምንም አይነት ብር ከጀል አልነበረም። እንዲያውም ለቤተሰቦቼ ቤት ምናምን ገዝቼ እዳ ነበረብኝ። በሳውዲ አረቢያ ወደ 10 ሺህ ሪያል አካባቢ እዳ ነበረብኝ እና በቃ መጋባት አለብን አልኩት። እሺ ምናምን ነገር አለኝ። የሰርጉን ሙሉ ወጪ እሱ ሸፈነ። በቃ እኔ 3 ሺህ ሪያል ነበረችኝ ከጀሌ። እሷንም የሜካፕ ልብስ ምናምን ነገር አድርጌ በቃ አጠፋዋት። ተጋባን። በቃ ደስ የሚል ሰርግ ነበረ፣ በጣም ከምነግራችሁ በላይ ደስ በሚል ፕሮግራም አለፈ ሰርጉ። አላሁመ ለከ አልሐምድ። ከዛ ያው ተጋብተን መኖር ጀመርን። ልክ 3ኛ ወራችን አካባቢ ያው እኔ መድኃኒት ወስድ ነበረ እንደነገርኳችሁ። 10 ሺህ ሪያል እዳ አለብኝ፣ ያው ስራ እየሰራሁ ነው እሱን ለመክፈል። 3ኛ ወር አካባቢ እንዴት እንደሆነ ሳላቅ አረገዝኩኝ በሰዓቱ እዳለብኝ ምናምን በጣም ጥብቅብቅ ሰዓት ላይ ነበርኩኝ። በቃ ሆነ ተፈጠረ። በቃ እሱ ምንም ነገር እንትን አለ፣ እንደውም ደስ ነው ያለው። በቃ ይሄ እኮ ጸጋ ነው ምናምን ነገር አለኝ። አጽናናኝ፣ አብሽሪ፣ አይዞሽ፣ በቃ ሁሉም ነገር ይስተካከላል ምናምን ነገር አለኝ። በቃ እኔም ራሴን አሳመንኩት። በቃ ይሄ አላህ የቀደረው ነገር ነው ምናምን ነገር በቃ ምንም እንኳን ጊዜው ባይሆንም ግን አላህ ሁን ብሎት ሆኗል ምናምን ብዬ በቃ እኔም እንትን አልኩኝ፣ አምኜ ተቀበልኩኝ፣ ደስ አለኝ። እና ያው ስራ ነበርኩኝ አርግዤ
ያው እንግዲህ አርግዛችሁ የወለዳችሁ ሰዎች ታውቁታላችሁ፣ በጣም ይከብድ ነበረ እርግዝና ከስራ ጋር። በቃ እንትን ሲያስመልሰኝ የሆነ ሰዓት ሲያቅለሸልሸኝ ሩጭ ሽንት ቤት ገብቼ የውሃ ድምፅ ከፍቼ ሳስመልስ እንዳሰማ ሴትዮዋና ከስራ እንዳታባርረኝ እንደዛ እያልኩኝ አልሐምዱሊላ እስከ 8 ወር አካባቢ ሰራሁኝ። ምክንያቱም እዳይን መክፈል ስለነበረብኝ በቃ ጥርሴ ነክሼ ሆዴ ገፍቶ በቃ እንደዚህ ቤት መጥረግ ሁሉ እያቃተኝ ተቀምጬ እንደዚህ እየጠረኩኝ ምናምን ሰራሁ እስከ 8 ወር። 8ኛ ጨርሼ ልክ 9 ስጀምር ከስራ ወጣሁኝ። አልሐምዱሊላ እዳይን ጨረስኩኝ። እጄ ላይ ግን ምንም አይነት ብር አልነበረም። የኦስ እየሰራ ነው እና በቃ ወጣሁኝ። ከዛ አልሐምዱሊላ በሰላም ወለድኩኝ፣ በሰላም ወለድኩ። ከዛ በዚህ መካከል የምነግራችሁ ነገር እሱ በዛን ሰዓት ለእኔ ባል ሳይሆን አባ በቃ እኔ አባቴ ብዬ ብገልጸው ደስ ይለኛል። በሁሉ ነገር በቃ አይዞሽ፣ ሲከፋኝ የሆነ ሆድ ሲብስ ምናምን በቃ አይዞሽ፣ ሁሉም ይለወጣል። በጣም ተስፋ ያለው ሰው በሃይማኖቱም እንዳልኳችሁ በጣም ጠንካራ ሰው ስለነበረ በቃ በአላህ ተስፋ አይቆረጥም፣ አላህ በቃ የተሻለ ነገር ይዞልን ነው ምናምን ነገር ያለ ያጽናናኝ ነበረ። ልክ ወልጄ ከአንድ 20 ቀን በኋላ እኛ ቤት ሰርግ ምናምን ነበር እና እዛ ሰርግ እኔ ልጅ እንዴት እንደሚያዝ ምናምን ስለማላቅ ዝም ብዬ በቃ ልጄን እንደዚህም ስከፋፍታት ምናምን ነገር በጣም ቆንጆ ነበረች፣ በጣም ታምር ነበር እና በቃ እንደዚህ ገላልጭ ሳያት በቃ እንደ አይን ምናምን ሆነባት መሰለኝ። በጣም ታመመች ከምነግራችሁ በላይ በጣም ታም እንግዲህ ልጅ ወልዳችሁ ታሞባችሁ የምታውቁ ሰዎች ስሜቱ አይጠፋችሁም። በጣም ነበረ ውስጤ የተጎዳው በሰዓቱ በቃ ከምነግራችሁ በላይ። ገና በዛን ሰዓት በጣም ገና ትንሽዬ ልጅ ነበርኩኝ። ኦልሞስት 18 ዓመቴ ምናምን አካባቢ እንደዚህ ነው የሚሆን። በጣም ግራ ገባኝ። በጣም ያማታል። ሐኪም ቤት ስንወስዳት በቃ ምንም አይነት ነገር እንደሌለ ነው የሚነግሩን። ያስመልሳታል ነው በቃ እንደዛ እንደዛ እያለች በጣም ደካከመች እና በቃ ከኔ ተለየች፣ ወደ አኼራ ሄደች። በጣም ከፋኝ። ልጅነቱም አለ በቃ የሰው ሀገር ነው ሆድ ባሴ ምናምን። ግን ይሄ ሁሉ ቢሆን ባለቤቴ ከጎኔ ስለነበረ በቃ ሁሉንም ነገር እንደምን ብዬ ተቋቋምኩት። እሱ በጣም ያበረታታኝ ይመክረኝ ነበረ። በቃ ስለ ሃይማኖት አንዳንድ ነገር ያወራኝ ነበር፣ እንደዚህ ቢሆን እንደዚህ ነው በቃ እያለ አጽናናኝ። በቃ ሁሉን ነገር ተወኩት፣ ረሳሁት። ቀደረ አላሁ ማሻ። በቃ ለእኔ ስላላላት ነው የኔ ዱንያ ፈተኔ እንዲህ ነበረ በቃ ምናምን ነገር። ያረቢ ፈተናዬን በትዕግስትም ወጣ አድርገኝ ምናምን ብዬ በቃ የተወሰነ ሰዓት አለቃቀስኩኝ ምናምን። በቃ የማይቻል የለምና ቻልኩት። ያው ስራ ጀመርኩኝ። በቃ ስራ ስጀምር በጣም ሆድ ይብሰኝ ጀመር እንደ አዲስ። በቃ ሀዘን ሁሉ ነገር ይሰማኝ ጀመር። ሴትዮዋ የሆነ ነገር ስትል በቃ ቶሎ ነው የሚከፋኝ ምናምን በቃ በጣም በቃ ሁሌ ማልቀስ ሆነ ስራዬ። በቃ እሱ ሲደውልልኝ በስርዓት አላዋራሁም። በጣም ጸባይ ሁሉ ተቀያየረ። በቃ እሱ የሚረዳኝ ነበረ። በቃ አንቺ እኮ ከዛን ቀን ወዲህ ነው እንደዚህ ይሆንሽ። በጣም ጸባይ በጣም ተቀያየረ ከምነግራችሁ በላይ። በቃ ምንም ሳይለኝ በሰጫጫለው፣ መጥፎ ነገር እናገረዋለሁ ምናምን። በቃ እንደዛ እያልን ኖርን። በቃ አመት ሆነን እንደዛ እያልን ከዛ ከአመት በኋላ እሱ በዛ ሰዓት ወላሂ ምንም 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 መጥፎ ነገር በቃ እንጃ። ሁሌም አንድ አይነት ሰው መሆን በጣም ይከብዳል። እኔ አይደለም ያን ያክል 5 አመት ሙሉ አንድ አይነት ሰው ልሆን አይደለም። እኔ በአምስት ሰዓት ውስጥ እንኳን 5 አይነት ሰው ነው መሆን። አሁን ሌላ ነኝ፣ ቆይቼ ሌላ ነኝ። እሱ ግን በቃ ሁሌም አንድ አይነት ሰው፣ ሁሌም ለፍቅር ሟች። በቃ የኔን ፍላጎት ነው የሚያስቀድም። በቃ እኔ ምን ብዬ ልንገራችሁ፣ እኔ ሲከፋኝ ማየት አይፈልግም። በጣም እንትን ማለት እኔ እንጃ ቃላቱን ላይ ያጥረኛል። ከዛ በቃ እየቆየው በቃ ያ ረቢ አራስችለኝ፣ ያ አላህ በቃ እኔ ፈተናዬን በዚህ አታድርግብኝ። በቃ ቢያንስ ለእሱ ደስታ መፍጠር ሲገባኝ በቃ እኔ ሀዘኑ ምክንያት እንዳታደርገኝ እያልኩኝ አላህን ሁሌ መለመን ጀመርኩኝ። በቃ እያልኩኝ እያልኩኝ መስተካከል ጀመርኩኝ። በቃ ወደ ድሮ ጸበይ ተመለስኩኝ።
ከዛ በኋላ በቃ እያለን እንደዛ እያለን መኖር ጀመርን እና በመካከል ብቻ ሰበብ ነበር የምፈልግ ማኩረፊያ ምናምን ነገር እና የሆነ ነገር በቃ እኔ ከስራ ቆይቼ ቤት ሲሄድ ቤቱ እንደዚህ ጸዳርቶ ምናምን ካላገኘሁ በቃ ለምን እንደዚህ ምናምን ብዬ እናገረዋለሁኝ። ከዛ በቃ እሱ ሁሉን ነገር በትዕግስት ነው የሚያልፈኝ፣ ይመክረኛል። በጣም ነበር ለምክር ማይሰለቸው ሰው። በቃ ተስፋው ደስ ይል ነበር፣ አላማው በጣም የሚያስደሳ ነበረ። ና በቃ እንደዚህ ቢሆን እኮ እንደዚህ ነው ምናምን እያለ ያጽናናኛል። አልሐምዱሊላ አሁንም በጣም ከምነግራችሁ በላይ አሪፍ ሰው። እኔ ወላሂ ላዚም በቃ ከዱንያ ላይ እንደሱ አይነት ወንድ ያለ ሁሉ አይመስለኝም። ለጓደኞቼ ሁሌም ያ ረቢ በቃ እንደሱ አይነት ባል ይስጣቸው እያልኩ ሁሉ ነው ዱዓ ማደርግላቸው፣ ሲከፋኝም ስደሳም ሁሉ። በቃ እኔ ዱንያ ላይ ምንም ነገር እንትን አላለኝም። በቃ ከእናት ከአባቴ ቀጥሎ እሱ የኔ በመሆኑ በጣም ደስተኛ። እኔ እንጃ እኔ ሞቼም ኖሬም ስለሱ ጥሩነት ሁሌም ባወራ ምንም አልሰለችም። በጣም ልዩ ሰው፣ ልዩ በቃ ልዩ የሚለው አይገልጸውም። እኔ ምን እንደምለው ሁሉ አላውቅም። በጣም አሪፍ ሰው እና ወንዶችዬ ሁላችሁም እንደሱ አይነት ወንድ ሆኑ። በጣም አፍቃሪ፣ ሟች። በቃ እኔ ለእኔ ሁን ብሎ ምንም የማይሆነው ነገር የለም። እኔ እንኳን ተናድጄ ተበሳጭቼ የሆነ መጥፎ ነገር ስናገረው በቃ በሳቅ ወይም በቀልድ ነበረ የሚያልፈው። የሆነ እንትን ብሎብኝ ሙድ ይዞብኝ ስቆብኝ ምናምን ያረሳሳኝ ነበረ። ሲከፋኝ ያጽናናኛል። ከምነግራችሁ በላይ በጣም አሪፍ ሰው፣ ጥሩ ሰው ነው እና በቃ ሁላችሁም በተለይ ወንዶች፣ ሴት ልጅ በተለይ አረብ ሀገር የምትኖር ሴት ልጅ በጣም ነው ሆድ የሚብሳት፣ ናፍቆቱም የሰው ቤት አለ ምናምን እና በቃ ወንዶች ይህን ነገር አክሴፕት አድርጋችሁ ለሚስቶቻችሁ ጥሩ ሆኑ ነው የምለው። ስላዳመጣችሁኝ በጣም አመሰግናለሁ። ያልኩኝ በጣም የመጨረሻ በቃ ሰቅሰቅ ብዬ አለቀስኩኝ ምናምን ነገር፣ የፈለግሽውን እዘዥኝ እና በቃ ድርስ ብዬ ልመለስ ምናምን ነገር አልኳት። ከዛ ያው አረፋ የእርድ ቀን ስለነበረ የታርዶ የመጣ ፍየል አለ እና ያው ተገፎ ከአራት ተገንጥሎ ነው የመጣ ፍየሉ፣ ኖርማሊ አልተቆራረጠም። ከዛ በኋላ ምን ብትለኝ ጥሩ ነው፣ በቃ ይህንን ፍየል ከታትፈሽ ምናምን ከትክተሽ በቃ አዘጋጅተሽልኝ ትሄጃለሽ አለች። የኔ አቅምም አልነበር ያኔ የማድረግ አቅምም አልነበረኝም፣ ግን በቃ ፍቅር ነው እና እሱ ማግኘት ስለፈለግኩኝ እሺ አልኳት። በቃ እሺ ከተክቷል እና በቃ እንደ ወንድ ልጅ እንደዚህ መጥረቢያ ይዤ ምናምን አጥንቱን እስከቻልኩት ድረስ ምናምን ከታከትኩላት እና በቃ አሁን ጨረስኩ ምናምን አልኳት። ቶሎ በቃ እንደዚህ ደቂቃ ይዛለሁ ደርሰሽ ትመለሻለሽ ምናምን ነገር አለችኝ። እሺ ብዬ በቃ ለባብሼ ወጣሁኝ። ከዛ በቃ ሄድን መናፈሻ ቦታ፣ ደስ የሚል ቦታ ነበረ። እዛ በቃ ለሶስተኛ ጊዜ የአንገት